የፋሲካ በዓል ለምንድን ነው የምናከብረው? አምላካችን ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ከሰማይ ሰማያት ወርዶ በድንግል አማካኝነት አድሮ ለእኛ ሲል ስለ በደላችን ስለ ኃጢአታችን መተላለፍ ራሱ ተሰጥቶ ኃጢአታችን የሚያስወግድ የእግዚአብሔር በግ ሆኖ መጥቶልናል ክርስቶስ። ስለዚህ ፋሲካን የምናከብረው የሕይወታችን ጌታ ራሱን የሰጠበት በዓል ስለሆነ ነው። አሁን የምናከብረው በዓል ምን በመባል ይጠራል? አሁን የምናከብረው በዓል የስቅለት በዓል ፋሲካ። አሁን የምናከብረው በዓል ጌታችን ኢየሱስ ክርስቶስ ለዓለም ሁሉ ወደዚህ የመጣበት በሰዎች ድነት ይሁን በቀራንዮ መስቀል ላይ ከዛሬ 2000 ዓመት በፊት እንደተሰቀለ ተሰቅሎም ደግሞ ሰዎችን ከዓለም ኃጢአት ሁሉ ሊያድን ወደዚህ ምድር የመጣበት መታሰቢያ ብለን እናስባለን። የፋሲካ በዓል። ፋሲካ በኢብራይስጥ ምን ማለት ነው? በኢብራይስጥ የቂጣ በዓል ነው። የቂጣ በዓል ነው። እስራኤላውያን ከግብጽ ባርነት ነፃ የወጡበት የቂጣ በዓል ብለው ያከብሩታልና ከባርነት ነፃ የወጡበትን ፋሲካ ብለው የሚያከብሩት። እኛ ግን ፋሲካ ብቻ ሳይሆን ትንሳኤንም ነው የምናከብረው። ለእኛ ፋሲካም ትንሳኤም ብለን ነው የምናከብረው። መውጣት ከባርነት የወጡበትን ቀን ብለው ነው እነሱ የሚያከብሩትና ከኢትዮጵያ ጋር በጣም ልዩነት አለው። የሁለት ሳምንት ልዩነት አለው። ፋሲካ ማለት የአይሁድ በዓል ማለት ነው፣ ወይ ደግሞ እስራኤላኖች የሚያከብሩ ኢየሱስ ክርስቶስ ያው ከእስራኤል ወገን ስለመጣ እነሱም ስለመጣ በእነሱ እግዚአብሔር የቂጣ በዓል ብሎ መታሰቢያ ይሁን ብሎ ለእኛ የሰጠ በዓል ማለት ነው። ሐዋርያው ጳውሎስ አላውቅም ምን ሊለኝ እንደሚችል የተሰቀለውን ኢየሱስን ስደቁት፣ እሱም ብቻ ሌላ ከዓይናችሁ አይሳል። ግን ሊለኝ የሚችለው በደንብ በርቺ፣ ገና ሩጫሽን አልጀመርሽም። እሱ ሩጫውን ጨርሶ ነው የሄደው እና እኔ ገና ሩጫዬን እንዳልጀመርኩ በርቺ እንደሚለኝ ነው ተስፋ ማደርገው። መዳን በክርስቶስ በኢየሱስ ነው፣ እንድድንበት ከላይም የተሰጠን ኢየሱስ ነው ብሎ ነው ይህንም መልእክት አስተላልፉ ወይ ደግሞ ወንጌልን ስሩ ነው የሚለን። የክርስቶስን ፍቅርና የክርስቶስን ኃይል እንድኖር በምድር ላይ እንድገልጽ ያንን ፍቅር እንዳስተጋባ የሚጠይቀኝ ይመስለኛል። ያው እሱም ወንጌል ሰባኪ ነው፣ እኔም ወንጌል ሰባኪ ነኝ። የእሱ ቦታ ተክቼ እያገለገል ስለሆነ በርታ ጠንክር የሚለኝ ነው ይመስለኝ። ጴጥሮስስ ቢያገኝህ ምን የሚል ይመስላል? ጴጥሮስ ቢያገኝህ ስለ እግዚአብሔር ቸርነት በብዛት የሚያወራኝ ይመስለኛል። በኢየሱስ ክርስቶስ እመኑ ወንጌልንም ለፍጥረታት ሁሉ አድርሱ ነው የሚለን። እኔም ጌታ ህይወት ነው፣ እንደ እኔ ሶስቴ እንዳትክጂው ጌታን እንዳትወዛወዥ በነገሮች ነው የሚለኝ ብዬ ነው የማስበው። ጴጥሮስ ቢያገኘኝ በነገሮች ቻሌንጅ የሚያደርጉት ነገሮች ሲመጣ ኢየሱስ ሶስቴ እንደካደው ጠንቼ እንድቆም የሚመክረኝ ይመስለኛል። ወንጌል በድፍረት እንደሚሰበክ ስለ ድፍረት የሚያስተምረኝ ይመስለኛል። መጽሐፍ ቅዱስ ላይ ካሉ የእግዚአብሔር ሰዎች ማንን ማግኘት ትፈልጊያለሽ? ዳንኤልን ብታገኘ ምን ትጠይቂያለሽ? ዳንኤልን በምርኮ ሀገር እግዚአብሔርን ያስከበረ ሰው፣ በባዕድ ምድር ማለት ነው፣ እግዚአብሔርን በማያውቁት መካከል እግዚአብሔር እንዳለ ያሳየ ሰው እና ኤልያስንም አደንቃል። ኤልያስንም ማግኘት ፈልጋለሽ? ምን ትጠይቂያለሽ? ኤልያስን ብታገኝ በቃ ያ መጎናጸፊያ ትውልዱን እንዲያገኘው ለለ ትጋለሽ። ጳውሎስን ለምን ማግኘት ፈለግሽ? በብዙ የእግዚአብሔርን ወንጌል ለመስራት ብዙ የእግዚአብሔርን ቤተ መቅደስ አፍርሰው፣ ነገር ግን እግዚአብሔር ዳግም እድልን ሰጥቶት ደግሞ ኃይለኛ የወንጌልን ኃይል ያሰራጨ የክርስቶስን ማንነት የገለጸ ከዛም ደግሞ ሶስተኛ ሰማያት ደርሶ የመጣ በብዙ ጥበብና በብዙ ማስተዋል ጌታን ያገለገለ ስለሆነ ባገኘው ደስ ይለኛል። ጳውሎስ ጳውሎስን ምን ትጠይቀዋለህ ብታገኘው?
የእግዚአብሔር ቃል እንዴት እንደተገለጠለት ከእግዚአብሔር ጋር ያረገው ኮኔክሽን እሱ ነው መጠይቀው አንም በሱ ደረጃ ማገልገል ስለምፈልግ ዳዊትን ነው ማግኘት የምፈልገው። እሺ ዳዊትን ብታገኝ ምን ትጠይቂዋለሽ? አንቺ ምን ትይዋለሽ? እግዚአብሔር እንደ ልቤ ብሎታል ዳዊትንና እንደ ልቤ ያለው ምን አይነት የኑሮ እንደኖረ ምን አይነት ክርስቲያናዊ አቋም እንደነበረው እግዚአብሔር እንደ ልቤ እንዲለኝ ስለምፈልግ ዳዊትን ባገኘው ያንን ሚስጥር ጠይቀዋለሁ። ጳውሎስን ነው ጳውሎስን ባገኝ የምጠይቀው ነገር ጳውሎስ ሲናገር እስከ ሶስተኛው ሰማይ ተነጥቀያለሁ አለ። ሶስተኛ ሰማይን አይቻለሁ አለ። ሁለተኛ ደግሞ እሱ ከጻፋቸው መጽሐፍ ውስጥ አስገራሚና ድንቅ ከሰዎች ጋር እንዴት እንደምንኖር ክርስትና ምን እንደሆነ ሮሜ መጽሐፍ ላይ በጣም ስለአብራራልን ስለዛ ህይወት በጣም በክፍሉ ልንረዳ ልማር ወይ ደግሞ ልተገብረው ከሱ ከትምህርት ክፍሉ ልካፈል ወዳለሁ። የወዳጅ ዘመድ እንኳን አደረሳችሁ መልእክት ካለሽ ማስተላለፍ ትችያለሽ። በኢትዮጵያ ስላሉ ቅዱሳን በሙሉ እንኳን አደረሳችሁ። የጌታ ኢየሱስ ክርስቶስ የትንሣኤን በዓል ስናከብር በመብልና በመጠጥ ሳይሆን የሞተልንን ጌታ የትንሣኤውን ኃይል በማክበር እሱን ሴሌብሬት እንድናደርግ እንድናከብር እንድናመሰግን እመክራችኋለሁ። እንኳን አደረሳችሁ። አመሰግናለሁ። ለመላው የክርስትና እምነት ተከታዮች በኢየሱስ ትንሣኤ ለሚያምኑ ሁሉ እንኳን አደረሳችሁ እላለሁ። በዓሉን ደግሞ የኢየሱስን ትንሣኤ እያሰብን ለዳግም ምጽአት የምንዘጋጅበትና ጸንተን የምንቆምበት ጊዜ ያድርግልን እላለሁ። አመሰግናለሁ። ማስተላልፈው መልእክት መላ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በመቻቻል በአንድነት በፍቅር በአብሮነት የትኛውንም ጽንፈኝነትን አስተሳሰብ አስወግደን በኢየሱስ ክርስቶስ እያመን ወንጌልን ለፍጥረታት እንድናደርስ ፍቅርን ደግሞ በኢትዮጵያ ላይ እንድናጎላ ይሄንን መልእክቴን አስተላልፋለሁ። ለምወዳቸው ቤተሰቦቼ፣ ለጓደኞቼ፣ አብራደጎቼ፣ ለጎረቤቶቼ እንኳን ለጌታችን ለኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ እላለሁ። የክርስትና በዓል ተከታዮች እንኳን የጌታችን የኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ አደረሰን እላለሁ። ደዳችሁ ወገኖች፣ በዓለም ዙሪያ ሆናችሁ አገልግሎታችንን የምትካፈሉ የጌታ ጸጋና ሰላም ይብዛላችሁ። ከኛ ጋራ ፓርትነር በመሆን አገልግሎታችን ደጋፊ አብሮ ሰራተኛ እንድትሆኑ በጌታ ፍቅር ጥሬን እያቀረብኩኝ የማትጸጸቱበትን ይልቁንም በእግዚአብሔር በአምላካችሁ ፊት ያምላካችሁን ቤት ያምላካችሁን ራእይ በማገልገላችሁ የምትደሰቱበትን ትልቅ አደራ እንድትወጡ በዚህ ሰዓት አደራ በማለት መልእክቴን አስተላልፋለሁኝ። ስክሪኑ ላይ በምታገኙት የአገልግሎት መስጫ የስልክ ቁጥሮች በመደወል ከኛ ጋራ አብሮ ሰራተኛነታችሁን እንድታጠነክሩ በጌታ ፍቅር አሳስባለሁ። እንደዚሁም ደግሞ ስክሪኑ ላይ በምታዩዋቸው የባንክ አካውንት ቁጥሮቻችን የእግዚአብሔርን ቤት ስራ አብራችሁን በመስራት በእነዚህ አካውንቶች ዘራችሁን በመዝራትና ስጦታዎቻችሁን በመላክ አብራችሁ እንድትቆሙ በጌታ ፍቅር ጥሬን አቀርባለሁ። ወንድማችሁ ፓስተር ካሳሁን ለማ ነኝ። ጸጋ ይብዛላችሁ። ወዳችኋለሁኝ።